እስኪ መጀመሪያ ስሞትን ሙሉ ስሞትን ለተመልካቾቻችን ያስተዋውቁልንና ወደ ጥያቄዎቹ እናመራለን። እሺ፣ ስሜ ወንድም ገብረመድህን መውሻ እባላለሁ። ከጽጌረዳ ጋር ያላችሁ ዝምድና ምንድን ነው የሚመስለው? ጽጌ የትንሽ ወንድሜ ልጅ ናት፣ የግርማይ ገብረመድህን መውሻ። ስለዚህ አጎቷ ኖታ? አጎቷ ነኛ። እንግዲህ ከሰሞኑ በዚህ ጉዳይ ላይ በጣም በርካታ መረጃዎች እየወጡ ነው። ከዛ ውጭ በማህበራዊ ድረገጾችም ትክክል ያልሆኑ የተዛቡ መረጃዎችም ግልጽ ያልሆኑ መረጃዎች ይወጣሉ እና ከዚህ አኳያም አያይዘው እንደው ያለዎትን መልእክት ምን መሆን እንዳለበት ይጠቁሙን። አዎ፣ እኔ ከዚህ አኳያ ማያይዘው አንዳንድ የተዛባ አመለካከት የሚሄዱት ነገር አለ። አንደኛው በኩል እንደዚህ ትዳር ማነው ፍቅረኛ ነበረ እዚህ ነበረ ሚባል ነገር፣ ይሄ ምንም የምታውቀው ነገር የላትም እሷ። ለልዩ እንደሚነግሩን ጓደኞቿ መጥተው ነበር ለቀብር፣ ትፈልግኛለሽ ወይ እኔ አንቺ ወድሻለሁ፣ እኔ አልፈልግም፣ ትምህርቴ ነው መማር፣ እንግዳ ማቶጂ ከሆነ እያለ 10 ጊዜ ነው የሚጠይቃት የነበር ነው ያሉን። ሴትም ወንድም ጓደኞቿ መጥተው ነበረ። በዚህ ዙሪያ በጣም ትሰራው ነበር። ይህ ሰውዬ ምንድን ነው አስቸገረኝ እኔ ለትምህርት የመጣው ስትል፣ መጨረሻ ላይ ግን ካልወደድሽኝ ለእኔ ማቶኝ ከሆነ እገልሻለሁ ብሎ ያው ገደላት። በሌላ ስልክ ጓደኛው ስልክ አድርጎ ደውሎ ነው ያስወጣት ከላይብረሪ። በዚህ ላይ እሷ ምንም በማታውቀው እሱ ሆን ብሎ እንዲህ ነበረኝ እንዲህ ያለ የሚሉ አንዳንድ የተዛባ አመለካከት የሚወስዱ ሰዎች አሉ። ይሄ ስህተት ነው። ልጅቱ ምንም የምታውቀው ነገር የላትም። ቀናል ነው። ሌላ ደግሞ ልጅቱ ፒዩር አማራ ናት። ከየትም ወልቃይት ጠገዴ ከሁለቱ ተወልዳ ምንም አይነት ትግራይ ዘር የላትም። በእርግጥ ትግራይ ብትወለድ ምንም እንኳ የሚያሳፍር ባይሆንም ግን አንዳንድ ሚዲያ ከትግራይ አባትናቷ በስደተኛ መጠለያ እንደሚገኙ እሷም ለአባትናቷ ተነጥላ ለትምህርት እንደሄደች እና ከትግራይ ተወልዳ እዚህ በግፍ እንደተገደለች ተደርጎ የሚነገረው ነገር ይሄ ውሸት ነው ብሎ ለፖለቲካ የሚያቃኑበት ነገር መስሏቸው እንጂ እች ልጅ አባቷ ያው ወልቃይት ድረመት ከተማ ፋርግፍ ከሚባል ነው የሚወለደው። እናቷም ጠገዴ ዳንሻ ከተማ ናት። እዚሁ ነው የተጋቡ። በ1970 ምናምን ዓመተ ምህረት ጀምሮ አብረው ይኖራሉ። ሌላ ልጆችም አሏት፣ የእሷ ትልቆችም አሏት፣ የእሷ ትንሾችም አሏት። ስለዚህ እናት አባቷም እየተፈናቀለ ወይም በስደት ሄደ ሰው የላትም። እዚህ ሆነ ያሉ ራሳቸው ነው ተቀብለው የቀበሩ ዳንሻ ከተማ። ስለዚህ በዚህ በኩል የፖለቲካ መጠቀሚያ የሚያደርጉ አንዳንድ አካል ይሄ ስህተት ነው። አዎ፣ እንግዲህ ሰሞኑን ይህ ሁኔታ ተፈጥሯል። በጣም በርካታ ሰዎች ናቸው ያዘኑት። መላው የኢትዮጵያ ሕዝብ በዚህ ጉዳይ ላይ እየተነጋገረ ነው የሚገኘው እና ያው በሀዘን ላይ ነው ያለ። ዞሮ ዞሮ ትላንት ነው ያቀበርናት። ገና ትላንት ነው መጥቶ አስከሬኑ ከአርባ ምንጭ። ያው ከትላንት ወዲያ ማታ ገባ፣ በ25 ማታ ገባ። ትላንት 26 ዳንሻ ከተማ ሚካኤል ቤተክርስቲያን ተቀብራለች። እና እጅግ በጣም ከባድ ነው ሀዘኑ። አባት እናት አስተምሮ ለደረጃ ትደርስልኛለች በሚል መሰረት ያው በዛን ጊዜ በጣም ቀውሲ ሰዓት ነበረ። የተማሪ የዩኒቨርሲቲው ችግር ነበረ። ግን ምንም ቢሆን ምን ትምህርቴ ነው የማስቀድም እኔ አሁን ግርግር አለ ምን አለ ምን አለ ተብሎ ደምቢዶሎም በዛን ሰዓት ችግር ነበረ በዚህ በኦሮሚያ። ለዛ እንኳን ሳትፈራ ትምህርቴን ነው መቀጠል ብላ ነው በ2002 ነው ማን ባይ 2012 ነው የገባቸው ወደዛ አርባ ምንጭ የገባቸው። የጽጌረዳ ሞት እንግዲህ ከመሰማቱ በፊት እናንተ ምናልባት እንደ ቤተሰብ በስልክ አግኝታችኋት ነበረ? ለመጨረሻ ጊዜ እንዴት ነበር ያወራችሁት? አሁን በ29 መታ ነበር እኮ የገና ራት የተወሰነ እረፍት የገና ከአባት እናቷ ጋር ነው ውላ የሄደችው። መታ ውላ ነው የሄደችው፣ ገና ውላ ነው የሄደችው። እና ምንም ነገር ምንም በሷ ዙሪያም በሌላ ቤተሰብ ምንም እናቅላት ነገር የለም። እሷ የምታውቀው ነገር የላትም። ህፃን ልጅ ናት፣ ገና 20 ዓመት ልጅ ናት።
ስለ አሟሟቷ ግን እጅግ በጣም ዘግናኝ ነው፣ የሚያሳስብ ነው። ቀርቶ ለወላጅ እናት አባትና ለቤተሰብ ለሀገርም እጅግ ከላይብረሪ ተጠርቶ ያን ያህል እርምጃ የሚወስድ በዚች ህፃን ልጅ እጅግ በጣም ነው የተሰማን። እኛ በጣም ነው የተሰማን። ህፃን ናት፣ የምታውቀው ነገር የላትም። የዚህን አይነት እርምጃ ደጋግመህ በካራ በስለት መውጋት ግን ምን ተልእኮ እንዳለው ምን እንደሆነ አላወቅንም ገና። በሂደት እናሰራዋለን ብለን ነው። እኛ አይደለም በአርባ ምንጭ ጥሩ ስም ያለው ዩኒቨርሲቲ ነው በታሪክ ስናሰማ የዚህን ያህል ነገር አለ ብለን አልገመትንም። ያኔም 2012 በጣም አስቸጋሪ ሰዓት በነበረበት እንኳን እዛ ቦታ ደረሰኝ ስትል በቃ ሂጂ ነው ያልናት። እሷም ልሄድ ነኝ ብላ በጣም ፍላጎት ስለነበራት በዚህ ዙሪያ አይደለም በሴት ልጅ ምንም በማታውቀው በወንድ ልጅም እንዲህ አይነት ነገር ይፈጸማል ብለህ አልገመትንም፣ አልጠረጠርንም። ምንም አይነትም እንደዚህ አይነት ነገር ይመጣብናል ብለንም አልገመትንም ነበር። ነገር ግን ከባድ የሆነ ሀዘን ነው ስልጣን ላይ የተፈጸመው ነገር። የጽጌረዳን ሞት መቼ ነበር የሰማችሁት? በማን ነው የተነገራችሁ? ያው እኛ የሰማነው በጓደኞቿ ነው። ተደውሎ እንደዚህ ብላ ጽጌረዳ ሙታለች ብለው ያው በጓደኞቿ ወደ ቤተሰብ ገባ። እዛ በማህበራዊ ሚዲያም ለበነገታው ጠዋት ለቀቁት፣ ማታውን ሙታ ወዲያውን ለቀቁት። በዛ መሰረት እናት አባት አልሰሙም እና በቃ ምንም ማድረግ አንችልም። ልጅቱ ሳትመጣ ነው ቀድመን ከሞተች ለበነገታው ማታ ሙታ ለበነገታው ነው የነገርናቸው እናት አባቷ። ለምንድን ነው ይሄ በሌላ ነገር በልጆች እሪ ስለሚሉ ስለሚሰሙ እህቶቿ ወንድሞቿ አስቀድመን መናገር ይቻላል እንጂ በዚህ በኋላ በማህበራዊ ሚዲያ ተለቆ እንደገና ቤተሰቡ በመንገድ ላይ እንዳሰማ ብለው እናቷን አባቷም ነገርናቸው። አዎ ልክ ነው ያደረጋችሁት። የፖሊሶች እና ዩኒቨርሲቲው እንግዲህ ለእናንተ ምላሽ ይሰጣሉ ብለን እናስባለን። ምን አይነት ምላሽ ነው የሰጧችሁ? ያው እንግዲህ ወንጀለኛውን ይዘነዋል ብለዋል። በዚች አበባ የመሰለች ልጅ የፈጸመው ወንጀል መንግስትም ሆነ ዩኒቨርሲቲው ለቤተሰቡም ሆነ አጠቃላይ ለሀገሪቱ እንዲህ አይነት ወንጀል የሚፈጽሙ አካል አስፈላጊውን ፍርድ ይሰጥበታል ብለን እንጠብቃለን እኛ። አዎ መልካም። እኛም እንግዲህ ሁላችንም የፍትሐዊ የሆነ ፍርድ እንደሚሰጥ ነው የምንጠብቀው። መረጃውን እናደርሳለን በእኛም በኩል። እርስዎ ይህንን መረጃ ስለሰጡን የጽጌረዳ ግርማይ አጎት ወንድም ገብረ መድን በስልክ ቆይታ ስላደረግን ከልብ ነው የምናመሰግነው። አመሰግናለሁ። ለቤተሰቡ ደግሞ መጽናናትን እንመኛለን። ፈጣሪ ያጽናችሁ። የተወደዳችሁና የተከበራችሁ የዩሃ ሚዲያ ተከታታዮቻችን እንግዲህ እስካሁን መረጃዎቹ እንዳደረስናችሁና እንዳቀበልናችሁ ናቸው። እንዲህ አይነት ጥቃቶች በሀገራችን ከቅርብ ጊዜ ወዲህ እየተስፋፉ በሴቶች ላይ የሚደርሱ አሰቃቂና ግፍ የተመላባቸው ስራዎች ናቸው እየተሰሩ ያሉትና ከትናንትና መልእክታችንን ለማለት ስተላለፍ እንደወደድ ነው። ሁላችንም ልንረባረብበትና ልናስቆም የሚገባ ጉዳይ ነው። ከዚህ በተጨማሪ ግን እንዲህ አይነት ክስተቶች ከተከሰቱ በኋላ ደግሞ በተለያዩ የማህበራዊ ድረገጾች የውሸት መረጃዎች እየተሰራጩ እየተባዙ ነው እና የሚሄዱት ከውሸት መረጃዎችም ሁላችንም ራሳችንን ልንጠብቅ እንደሚገባና ከእውነተኛና ከታማኝ ምንጮች ብቻ ነገሮችን ልንከታተልና ልናይ እንደሚገባ ነው መልእክታችንን የምናስተላልፈው። እናንተ ግን እስካሁን ድረስ ከኛ ጋር ስለቆያችሁ ከልብ ነው የምናመሰግናችሁ። ለሀሳብ አስተያየታችሁ ስልክ ቁጥራችንን ተጠቀሙ። ጌታቸው በላይ ወደ እናንተ ያደረስኩት መሰናዶውን ስለነበረን ጊዜ እናመሰግናለን። መልካም